وعليكم السلام ورحمة الله وبركاته. سلام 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 الله ያንድ ቀን ጫጩት ገስቶ አሳድጎ ለመሸጥ ምን ምን እንደነው የሚያስፈልገው? እንግዲህ ያው ሙበይን ያንድ ቀን ጫጩት አሳድጎ ወዳርሷደሩ ለማሰራጨት መጀመሪያ ምቹ ቦታ ላይ የቤት ይደረጋል። ከዛ በኋላ ሰጋቱራ ከእንጨት መሰንጠቂያ ቦታ ሰጋቱራ ተሰበሰበና እዛ ላይ ታነጥፋለ። ከዛ በኋላ የምግብ መመገቢያ እቃና የውሃ ማጠጫ እቃዎችን ታደራጃለ። እንደምታየው እነዚህን እቃዎች መመገቢያና የውሃ ማጠጫ እቃዎችን ለማንጠልጠያ እንዲያመች በዚህ በምታየው መልክ ቆጥ ትሰራና ታንጠለጥላለ ማለት ነው። አሁን ጫጩቶችን ለማስገባት ያለው ዝግጅት ተጠናቀቀ ማለት ነው። ከዛ በኋላ ጫጩቶች ይገባሉ። አንተ ምን ጊዜም ከውጭ ወደ ጫጩቱ በሚገባ ጊዜ ፎርማሊን እየረገጥ መንቀሳቀስ አለብህ። የምግብ ማደራጃ ክፍልም እንደዚሁ ምግብ ያዝ መኖ ማስቀመጫ ክፍል ሊኖር ይገባል። ከዛ ምግቡን እያመጣ በእነዚህ እቃዎች ውስጥ እያስገባ ትመግባቸዋለህ ማለት ነው። እሺ እድሪስ፣ ከዚህ በተጨማሪ ሌላ ምንድን ነው የሚያስፈልገው? እሺ ሞባይል እንኳን አስተዋወስከኝ። ያው በተጨማሪ ያሰሩ ነገሮች አምፖል ያስፈልጋል። እንደገና ደጅ ላይ የሚታጠር ሽቦ ያስፈልጋል። እና መመገቢያና ውሃ መጠጫ የተለያዩ ነገሮች ናቸው። እሺ እድሪስ፣ ለመሆኑ ጫጩትን ከየት ነው የምታገኛቸው? እነዚህን ጫጩቶች ለማግኘት ከጉቡሬ ጫጩት መፈልፈያና ማሰራጫ ጣቢያ አለ። ከዛ ነው ለእኛ የሚቀርብልን። ማንኛውም አርሶ አደር ደግሞ ይህንን ጥያቄ ካቀረበ ማቅረብ ይቻላል። ወይንም ደግሞ በወረዳችን የወረዳችን ባለሙያዎች ጠይቆ መረዳት ይችላል። እሺ እንግዲህ አምፖሎቹ ለምንድን ነው የሚጠቅሙት? ሙበይን፣ ያው ለጠየቀኝ ጥያቄ መልስ ለመስጠት የአምፖሎቹ ጥቅም ሁለት ጥቅም ለጫጩቱ ይሰጣሉ። ሁለተኛ ብርሃን ይሰጣል። ማታን ጫጩቶቹ መመገብ ስላለባቸው ማለት ነው። ሁለተኛ ደግሞ እንደገና ሙቀት ከዚህ አምፖል ማግኘት መቻል አለባቸው ማለት ነው። አንድ አምፖል 200 ሻማ ጉልበት ያለው ቢሆን ይመረጣል። ለ200 ሻማ ለ100 ጫጩቶች ሁለት ሻማ መድረስ ስላለበት ነው። እሺ፣ ማጠጫና መመገቢያ ባይገዛ በአካባቢ እቃ ወይም ዝም ብለን በመሬቱ በትንን ብሰጣቸው ምን ችግር አለ? ቁጭ በልና ሙበይን ላስረዳ። እሺ፣ ልክ አንተ እንዳልከው በብተና ቢሰጥ ወይም በሆነ በገን ነገር ውሃ ቢሰጣቸው መጀመሪያ ሰጋቱራ ይነጠፋል ብያለሁ። ይሄ መኖ በብተና ከሰጠ እዛ ሰጋቱራ ውስጥ ተበትኖ ይቀራል። እንደገና ከኩሳቸው ጋር ተደበላልቆ ሌላ ችግር ይፈጥራል። ስለዚህ ብክነት ያስከትላል ማለት ነው። ውሃው ደግሞ ይፈሳል። ከፈሰሰ ደግሞ ውሃው ባክቴሪያ እንዲራባ ምቹ ሁኔታ ስለሚፈጥር ጫጩቶችህ ያንተ አይደሉም ማለት ነው።
እሺ ኢድሪስ አምፖል የሚጠቅመው ማብራት ሲኖር ነው። ማብራት በሌለ ሰዓት እነዚህ ጫጩቶች ሙቀትን ከምንድን ነው የሚያገኙት? እንዴት ነው የምትጠቀመው? ልክ ነው ሙበይን። የገጠር አካባቢ በተለይ ማብራት ያልተዳረሰበት አካባቢ ከሆነ ብርሃን ለማግኘት ባትሪ፣ የእጅ ባትሪ መጠቀም ይቻላል። ሙቀቱን ግን ለጫጩቶቹ ለመስጠት ከሰል ማንደድ፣ በሶስት በአራት ምድጃ ከሰል ማንደድ ያስፈልጋል። እሺ ጥሩ። ከገቡ ስንት ቀን ሆናቸው? ከገቡ ቀን ጀምሮስ ስንቴ ክትባት ተሰጣቸው? ክትባት ሶስት ጊዜ ይሰጣቸዋል። ለምሳሌ አሁን ጥር አምስት ነው የገቡት። ልክ በሰባተኛ ቀናቸው በውሃ ተበጥብጦ የሚሰጥ ክትባት ይደረግላቸዋል። እንደገና አሁንም በ21ኛ ቀን በድጋሚ ተበጥብጦ የሚሰጥ ክትባት ይሰጣቸዋል። ለመጨረሻ ጊዜ ወደ አርሶ አደሩ ከመሄዳቸው በፊት እዛ ከሄዱ በኋላ የሚያጋጥማቸውን በሽታ ለመከላከል በመርፌ ለእያንዳንዳቸው ክትባት ይሰጣቸዋል። ቢያንስ በ28 ቀናቸው ማለት ነው። የሚወጡት ደግሞ ወደ አርሶ አደሩ እጅ የሚገቡት ከ45 እስከ 48 ቀን ባለው ጊዜ ውስጥ ነው። እስቲ ስለ አመጋገባቸው ንገረኝ። ጥሩ ጥያቄ ነው ያነሳው ሙበይን። አንድ ጫጩት ከገባችበት ዕለት እስከ ሰባተኛው ቀን ድረስ ከ6 እስከ 7 ግራም መመገብ አለባት። ከሰባተኛው እስከ 12ኛው ቀን ደግሞ 12 ግራም መመገብ አለባት። እስከምትወጣበት 45ኛው ቀን ድረስ ግን 1.5 ኪሎ ግራም መመገብ አለባት። እሺ ኢድሪስ፣ የቤቱን አሰራር በተመለከተ እንዴት እንደሚሰራ ብነግረኝ። ሁለት ደግሞ ጫጩቶቹ በማንኛውም ቤት ማሳደግ ይቻላል? በቆርቆሮ ቤት እና በሳር ቤት ወይስ በቆርቆሮ ቤት ብቻ ነው ማሳደግ ይቻላል? አዎ በማንኛውም ቤት መስራት ይቻላል። የተሻለ ሊሆን የሚችለው ግን ትንሽ የቆርቆሮ ቤት ሊሆን ይመረጣል። እና የቤቱ አሰራር ግንባሩ ጠዋት ፀሐይ የሚገኝበት ፊትለፊቱ ወደ ምስራቅ ሆኖ ቢሆን ይመረጣል። እንደገና ወደ ማምሻ ደግሞ ፀሐይ ስትጠልቅ በጀርባ በኩል መስኮት ያለው የፀሐይ ብርሃን እንዲያገኝ ንጹህ አየር እንዲገባላቸው ሊያመች በሚችል መልኩ የተሰራ ቤት ወይም ጥሩ ነው። ሳር ቤትም ይሆናል፣ ምንም ችግር የለውም። በተጨማሪም ቤቱ ኮርኒስ ቢኖረው ጥሩ ነው። የተለያየ ቀዳዳ ንፋስ መጥፎ አየር እንዳያስገባ ደግሞ የተለሰነ ቢሆንና ኮርኒስ ያለው ቤት ቢሆን ሙቀት፣ ከፍተኛ ሙቀት ለዶሮዎቹ ለማቅረብ ያመቻል። እሺ ድሪስ ጥሩ። ይህንን ሽቦ በር ላይ የሚያየው ሽቦ ጥቅሙን ንገረኝና እንደገና ጫጩቶቹ መኖ ከየት ነው የሚያገኙት? አዎ ጥሩ ጥያቄ ነው። ይህ ሽቦ አስፈላጊ የሆነበት ምክንያት አንደኛ ጫጩቶቹ ከ15 እስከ 20 ቀን ባለው ጊዜ ውስጥ ውጭ ወጥተው መናፈስና ብርሃን፣ አየር፣ ንጹህ አየር ማግኘት ስላለባቸው የሽቦ መታጠቅ አስፈላጊ ነው። መኖ ላልከኝ ደግሞ መኖ ከጫጩቶቹ ጋር ከጉቡሬ ጫጩት መፈልፈያ ጣቢያ አብሮ ይመጣል። ያል መኖ ብቻ አይደለም፣ ቅድም የጠየቀኝ ጥያቄ ነበረ፣ ክትባት ይደረግላቸዋል ወይ ጠይቀኝ ነበር። አሁን እንደሚደረግ ነገር ያለው የዚህም የክትባት መድኃኒት አብሮ ከጫጩቶቹ ጋር አንዴ በምትከፍለው ዋጋ አብሮ ነው የሚመጣል። ወለል ላይ ተነጥፎ የምታየው ነገር ሰጋቱራ ነው። ሰጋቱራ ደግሞ ከአናጺ ቤቶች ወይም ከእንጨት መሰንጠቂያ ቤቶች ማግኘት ትችላለህ። ዋጋውን በጣም ቀላል ነው። እንደዚሁም ደግሞ የዶሮቹን ኩስ ዶሮቹ የሚጥሉትን ኩስ ያዋህዳል፣ እንዳይጨማለቅ ይከላከላል ማለት ነው። እሺ ሰጋቱራ ከእንጨት ቤት እንደመጣ ነው ወለሉ ላይ የምናደርገው ወይስ እንዴት ነው? ወይ አቆይተን ነው እንትን የምንለው? ሰጋቱራው ከእንጨት ቤት እንደመጣ ዝም ብሎ ተነጥፎ ጫጩቶቹ እንዲገቡ አይደረግም። ጫጩቶቹ ከመግባታቸው ከ3 እስከ 5 ቀን ቀደም ብለህ ፎርማሊን ተረጭቶበት መቆየት አለበት። ይህ ፎርማሊን ደግሞ የሚረጨው ለምን መሰለህ? ከሰጋቱራው ጋር አብሮ የሚመጡ ባክቴሪያዎችና በሽታ አምጪ ተህዋሲያን ስለሚኖሩ እነዛን ለማጥፋት ነው፣ እነዛን ለመግደል ነው። እሺ ኢድሪስ፣ የውሃ አሰጣጥን እንድነግረኝ ትችላለህ? በጣም አስፈላጊው ነገር ደግሞ ውሃን በበቂ መጠን 24 ሰዓት ባልተቋረጠ ሁኔታ ውሃ ማቅረብ አለበት። ውሃው ደግሞ በጣም ንጹህ መሆን አለበት። ከውሃ ወለድ በሽታ የጠራ መሆን አለበት። እቃውን ደግሞ ውሃውን ጫጩቶ ጨርሰው ውሃ አዲስ ውሃ በተካ ቁጥር በደንብ አድርገህ ማጠብና ማጽዳት አለብን። ውሃውን እንደቀዳን ነው የምንሰጣቸው? ውሃ እንደቀዳን አይደለም የምንሰጣቸው። ከመጡበት ቀን ጀምሮ እስከ ሰባተኛው ቀን ለብ አድርገን መስጠት አለብን። በተለይ ደግሞ በመጀመሪያውን ቀን ሲመጡ 1 ኪሎ ስኳር
ጨምረን በጥብጠን መስጠት አለብን። ይህ ስኳር ደግሞ የምግብ ፍላጎታቸው እንዲከፈት ያደርጋል። ይህንን ከሰጠን ውሃውን ከሰጠን በኋላ በተለይ በመጀመሪያው ቀን ከሰላሳ ደቂቃ በኋላ ነው መኖ መስጠት ያለብን። ውሃውን ማሞቅ ያስፈልግበት ምክንያት ከውሃው ጋር የሚመጡ ውሃ ወለድ ባክቴሪያዎች አብሮ ስለሚመጡ እነሱን ለማስወገድ ነው። እሺ አመሰግናለሁ ኢድሪስ። በደንበርጋ ሳይታኛል ቀድም ሲገባ ረጠግባ ብለህ ያልከኝ ነገር ምንድን ነው? ጥቅሙን ንገረኝ እስኪ። አዎ ቀድም ሲገባ ረጠ እንድትገባ ያልኩ መድኃኒት ፎርማሊን ይባላል። ይህ ፎርማሊን ከአንተ ጫማ ከየትኛውም ቦታ የዞርክ ስለመጣ ከአንተ ጫማ ተከትሎ የሚመጡ ባክቴሪያዎችንና በጫጩቶቹ ላይ አደጋ ሊፈጥሩ የሚችሉ ተዋሲያንን ገድለ ወደ ማሳደጊያው ክፍል እንድትገባ ነው። እሺ እንግዲህ በማህበር ተደራጅታችሁ ነው የሚሰሩት። የአንድ ቀን ጫጩትን ስንት ዙር አስገባችሁ? ምን ያህልስ ጥቅም አገኛችሁ? አዎ አሁን ይሄ ጫጩቶቹን ማስገባት የጀመርነው ያው ከመጀመሪያው ዙር ጀምረን አሁን አራተኛ ዙር ላይ ነው ያለ ነው። በመጀመሪያው ዙር በአንደኛው ዙር ሽያጭ 17,000 ብር ጥቅም አግኝተናል። ያው አራተኛ ድረስ ያለውን ደግሞ አንተ አስልተ ማድረስ ትችላለህ። እሺ ኢድሪስ እንግዲህ ብዙ አላፋው ከመጨረሻ ጥያቄ ልጠይቅህና እነዚህን እቃዎች የት ነው ያገኘሃቸው? ሁለት ደግሞ አንድ አርሶ አደር ልስራ ቢል እነዚህን እቃ የት ነው የሚያገኘው? እንደገና አንተ ስልጠና ይህንን አግኝተሃል ወይስ እንዴት ነው አንተ ይህንን ተሞክሮ እንትን ልታስፋፋ ይቻልከው? አዎ እቃዎቹን በቀላሉ ከኛ ከወረዳችን ከሌራ ማለት ነው ማግኘት ይቻላል። መሸጫ ሱቆች አሉ፣ ወይም ደግሞ የበለጠ ማብራሪያ ለማግኘት የወረዳ ባለሙያዎችን መጠየቅ ይቻላል። ስራው በጣም ከባድ አይደለም። በእውነቱ ስራው ቀላል ነው። እኔ ወደ ስራው ሲገባ ከወረዳ ግብርና ባለሙያዎች የተወሰነ ስልጠና ወስጃለሁ። ከዛ በኋላ ስራው በጣም የሚከብድ ስላልሆነ በራሴ ስራውን ልሰራ ችያለሁ እና በየቀኑ የጫጩቶቹን ችግር እያየ አቅርቦታቸው እያስተካከልኩ ማየት ትችላለህ። ማንኛውም አርሶ አደር ደግሞ አሁን አንተ እየጠየቀኝ በሰጠሁ መልስ መነሻ አድርጎ ወደ ስራው ቢገባ በቀላሉ ይሰራል ብዬ ነው የምገምተው።
እሺ እድሪስ በጣም ነው ማመሰግነው። እንግዲህ ለኔ ጫጩት ትሸጥልኛለህ እንዴ? አዎ ያው አላማችንም እኮ ጫጩቱን አመርተን ለአርሶ አደር ለመሸጥ ነው፣ ላንተ እንሸጥላለን። ነገር ግን ልክ 45 ቀን ሲሞላቸው እንጂ ከዛ በፊት መሸጥ ተገቢ አይደለም። ምክንያቱም ውጭ ሲወጡ ያለውን የአየር ሁኔታ መቋቋም ስለሚችሉ 45 ቀን መቆየት አለባቸው። እስከዛ በዛ ቀን መጥተህ እንደሌላ አርሶ አደር ተመዝግበህ ቅድመ ክፍያ አድርገህ መውሰድ ትችላለህ።